ሩሲያ በዩክሬን ከተሞችና የኃይል መሰረተ ልማቶች ላይ አደገኛ የአየር ጥቃት ማድረሷ ተሰማ። የሩሲያ ጦር ኃይሎች በዩክሬን ዙሪያ በኃይል መሰረተ ልማት ላይ ያነጣጠረ የድሮንና የሚሳኤል ጥቃት በአንድ ጀንበር ማካሄዱን ገልጿል። ሩሲያ በዩክሬን ውስጥ በሚገኙ ከተሞችና የኤሌክትሪክ መረቦች ላይ በአንድ ሌሊት አደገኛ የአየር ላይ ጥቃት ፈጽማለች። የዩክሬን አየር ኃይል ሰኞ ዕለት እንደተናገረው በደርዘን የሚቆጠሩ ሚሳኤሎችና ድሮኖች ሁሉንም የአገሪቱ ክልሎች ላይ ኢላማ እንዳደረገ ጠቅሷል። ዋና ከተማዋን ኬቭና ደቡባዊ ወደብ ከተማ የሆነችውን ኦዴሳን ኢላማ ውስጥ ማስገባታቸው ዩክሬን ደርሸበታለሁ ብላለች። ዩክሬን ድንገተኛውን የሩሲያ ድብደባ ተከትሎ በመላ ዩክሬን የአገሪቱ ጦር በተጠንቀቅ ላይ ይገኛል። የሩሲያ የአየር ድብደባ ከፖላንድ የምትዋሰነው ሊቪቭ ግዛት መምታቱን ተከትሎ ፖላንድ የአየር ኃይሏ በተጠንቀቅ ላይ እንዲሆን አዛለች። በመዲናዋ ኬቭ ላይ የአየር ድብደባውን የጀመረው በአገሪቱ ሰዓት አቆጣጠር እሁድ ንጋት 11 ሰዓት አካባቢ ነው። የዩክሬን ጦር አየር ኃይሉ የሩሲያን ጥቃት በመከላከል ተጠምዷል ብሏል። የጦሩ ዋና አስተዳዳሪ ሴርጊ ፓፕኮ በርካታ የሩሲያ ሚሳኤሎች በኪየቭና በዙሪያዋ የሚገኙ ኢላማዎችን ከመምታታቸው በፊት ተመተው ወድቀዋል ብለዋል። ይህን የሩሲያን ጥቃት ተከትሎ እስካሁን ድረስ በዩክሬን ላይ የደረሰ ጉልህ የሆነ ጉዳት ወይም በሰላማዊ ሰዎች ላይ የደረሰ ሞት ስለመኖሩ ሪፖርት አልተደረገም። የሊቪቭ ግዛት ዋና ከተማ የሆነችው የሊቪቭ ከተማ ከንቲባ አንድሬይ ሳዶቬይ መላ ግዛቱን ኢላማ ያደረጉ 20 ሚሳኤሎችና በርካታ ሰው አልባ አውሮፕላኖች መተኮሳቸውን በቴሌግራም ገጻቸው አስታውቀዋል። በሩሲያ የአየርና የሚሳኤል ጥቃት የአገሪቱ የኢነርጂ ኩባንያ የአስቸኳይ ጊዜ የኃይል ማቋረጥ ማድረጉን የገለጸ ሲሆን የኃይል ማቋረጥ አዋጁ የኃይል ስርዓቱ ማረጋጋት መሆኑን በቴሌግራም አስታውቀዋል። የዩክሬን የኤነርጂ ሚኒስቴር ኤርማን ሁሉሼንኮ የኃይል ዘርፉ አወዛጋቢ ነው ሲሆን የጉዳቱን ስፋት እየተመረመረ መሆኑን ተናግረዋል። የሲኤንኤን ቡድን ኬቭና ዲፕሮ የሚገኝ ሲሆን በርካታ ፍንዳታዎች ሌሊት መሰማቱን ዘግቧል። በኬቭ የአስቸኳይ አገልግሎት እየሰራ የነበረ ሲሆን ኢላማ ውስጥ የገቡ ቦታዎች ይገልጽ እንደነበር የክልል የጦር ኃላፊው ተናግረዋል። የሩሲያ ጦር በኬቭ ድብደባ ማካሄዱን ተከትሎ ነዋሪዎች የመብራት አገልግሎት ማጣታቸውንም ተናግረዋል። ሰፋ ያለ የአየር ድብደባ የተከሰተው ከሁለት ቀናት በፊት በዶኔስክ ክልል በሚገኝ ሆቴል ላይ የሩሲያ የአየር ጥቃት አንድ የብሪታንያ የደህንነት አማካሪ መግደሉና ሁለት ጋዜጠኞች መቁሰላቸውን ተከትሎ ነው። አንድ የዩክሬን ባለስልጣን እንደጠቀሱት ጥቃቶቹ እስካሁን ድረስ ከተማዋን ባይመቱም በግዛቱ የሚገኙ ቁልፍ የሆኑ መሰረተ ልማቶች ኢላማ አድርገዋል ብለዋል። ከጥቂት ቀናት በፊት ሩሲያ አንድ የኤሌክትሪክ ኃይል ማመንጫ ግድብን በሚሳኤል ከመታች በኋላ በሚሊዮን የሚቆጠሩ ዩክሬናውያን የኤሌክትሪክ አገልግሎት ተቋርጦባቸው ይገኛል። ይህ የሩሲያ ጥቃት ከመፈጸሙ በፊት ሞስኮ የአየር ጥቃት ልትፈጽም እንደምትችል ማስጠንቀቂያ ወጥቶ መላው ዩክሬን በተጠንቀቅ ላይ እንድትሆን ከጦሩ ትእዛዝ ተላልፎ ነበር። ይህ በእንዲህ እንዳለ ከፖላንድ በምትዋሰነው የዩክሬን ግዛት የአየር ጥቃት መድረሱን ተከትሎ የፖላንድ አየር ኃይል የአገሪቱን የአየር ክልል ደህንነት ለማረጋገጥ ዝግጁ ሆኗል ተብሏል። የፖላንድ አየር ኃይልና አጋሮቻችን ሁኔታውን በትኩረት እየተከታተሉ ይገኛሉ ብሏል አየር ኃይሉ ያወጣው መግለጫ። ሩሲያ ሰኞ ዕለት እንደተናገረችው የሩሲያ መከላከያ ኃይል የዩክሬን 20 ድሮኖች መጣሉና 3 ድሮኖች በኩርሰክ፣ ቤልግሮድና ብራያንስክና ቱላ ክልሎች መጣሏን ገልጻለች። ሩሲያ ባካሄደችው የአየር ድብደባ የኃይል መሰረተ ልማቶችን ውድመት በተጨማሪ ቢያንስ 3 ሰዎች መገደላቸው ተነግሯል። ኬቭን ጨምሮ በበርካታ ከተሞች ኃይለኛ ፍንዳታዎች ተሰምተዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከ100 በላይ ሚሳኤሎችና 100 ድሮኖች በጥቃቱ መሳተፋቸውን መናገራቸው ቢቢሲ ዘግቦታል። ሩሲያ ከፍተኛ ኢላማ መቺ የጦር መሳሪያዎችን በመጠቀም ወሳኝ መሰረተ ልማቶችን መደብደቧን ተናግራለች።